እረኛው ሐኪም ከእረኝነት እስከ ቀዶ ህክምና ስፔሻሊስትነት ምትኩ በላቸው ትርጉም በአዜብ ወርቁ ምዕራፍ 1 ክፍል 3 ባህላዊ ምግባችን ዋነኛ ምግባችን አብዛኛው ለማምረት ቀላልና ድርቅ የመቋቋም ኃይሉ ከፍተኛ የሆነው እንሰት ነው። የእንሰት ተክል ከስሩ እስከ ቅጠሉ ለመብልነትና ለሌሎች አገልግሎቶች ይውላል። ስሩ ተቀቅሎ ይበላል። ተፍቆ ለቆጮነት፣ ጭማቂው ለቡላነት ይውላል። ተፍቆ የሚወጣው ቃጫ ገመድ ይገመድበታል። ቅጠሉ ለዳቦና ለቆጮ መጋገሪያ እንዲሁም ለተለያዩ ምግቦችና ለጫት መጠቅለያነት ያገለግላል። የእንሰት ተክል በቀላሉ ከመመረቱ ድርቅን ከመቋቋም ተፈጥሮና ከምግብ ይዘቱ በተጨማሪ በክልሉ ድርቅና ረሃብ እንዲሁም የምግብ እጥረት ተከስቶ እንደማያውቅ ይናገራል። እድሜ ያስቆጠሩትና ከፍ ከፍ ያሉት የእንሰት ተክሎች የተተከሉት ከመኖሪያ ቤት አቅራቢያ ነው። የእንሰቶቹ አተካከል ዘዴና ጥንካሬ እንዲሁም ርዝመት ቤቱን ከኃይለኛ ንፋስ ለመከላከል ይረዳል። አነስ አነስ ያሉ እንሰቶች ደግሞ እንደ ቁመትና እንደ እድሜያቸው ሁኔታ ከቤት ራቅ ተደርገው ይተከላሉ። የደረሱት እንሰቶች እየተነቀሉ ለምግብነት ሲውሉ፣ ሌሎች ደግሞ በእነዚያ ሀገር በቤት አቅራቢያ እየተተከሉ እንደ የእድሜያቸው ደረጃቸውን ጠብቀው ያድጋሉ። ቆጮን ከስጋ ከወተት ከእርጎና ከአይብ ጋር በማባያነት እንጠቀምበታለን። ቁርሳችን ኮኮማ ሲሆን በፍም ላይ የተጠበሰ ያደረ ቆጮ ማለት ነው። ኮኮማን በቡና፣ በቅቤ፣ በወተት ወይም በሚጥሚጣ አድርገን እንመገበዋለን። በአካባቢው ከእንሰት ውጪ ገብስ፣ አተር፣ ባቄላ፣ ሽንኩርትና ማር ይመረታል። የገብሱን ዱቄት ለገንፎና ለዳቦ ወይም ለጠላ መጥመቂያ እንጠቀምበታለን። በአጠቃላይ በአካባቢያችን የምንመገበውም ሆነ የምንጠጣው ካመረትነው ምርት ሲሆን ለሸመታ ገበያ የምንወጣው ስኳር፣ ቅመማ ቅመምና ጨው ለመግዛት ብቻ ነው። ዘይት የምንገዛው ወሊሶ በፊት ጊዮን ብለን ስንጠራው ወደ ነበረው ከመንደራችን 30 ኪሎ ሜትር ርቀት ላይ ወደሚገኘው ከተማ እየሄድን ነው። ከመንደራችን ተነስተን ጊዮን ደርሰንና ገበያ አይተን ለመመለስ አንድ ሙሉ ቀን ይፈጃል። ማለዳ ፀሐይ ከመውጣቷ በፊት ተነስተን የምንሸጠውን ባህያ ጭነን በእግር ወይም በፈረስ ጉዞን ጀምራለን። ከተማ ስንደርስ ለገበያ ያወጣነውን ለደንበኞቻችን እንሸጥና ከደንበኞቻችን የሸመትነውን ደግሞ ባህያ ጭነን ከተማ ውስጥ ወይም በመንገዳችን ላይ የሚኖሩትን ዘመዶቻችንን ሰላም ብለንና ጤንነታቸውን ጠይቀን መልእክትም ሆነ ሰላምታ አድርሰንና ተቀብለን ፀሐይ ስትጠልቅ ወደ ቤት እንመለሳለን። የእረኝነት ህይወቴ ጅማሮ። ሳልወድ በግድ እናቴ ጡት ካስጣለችኝና ለቤተሰቡ የመጨረሻ በሆነው ወንድሜ ከተተካው በኋላ መራመድና መናገር በመቻሌ ራሴን እንደቻልኩ ተቆጥሬ የሥራ ኃላፊነት ተሰጠኝ። በቤተሰባችን ውስጥ ሁሉም እንዳቅሙ ይሰራል። እኔ እንድማር የተደረገው እረኝነትን ሲሆን በመጀመሪያ ዶሮዎችን በመጠበቅ ጀመርኩ። ከዚያም ከበግ ቆዳ የተሰራውን ልብስ ኩታ ትከሻዬ ላይ ጣል አድርጌ ከብርድና ከቅዝቃዜ የምትከላከልልኝን አጠር ያለች ጋቢ ደርቤ ቆቤን አጠልቅና ከእረኞች እጅ የማይጠፋውን በትሬን ይዤ ጥጆቼንና የበግ ግልገሎችን ወደ ጅረት እየነዳሁ አወርድና ውሃ ጠጥቼ ወደ ቤት መመለስ ያስኩ። በስድስት ዓመቴ ጥሩ እረኛ ወጣኝ። ተለቅ ተለቅ ያሉትን ከብቶች ደህና ደህና ቦታ ማሰማራትና መጠበቅ ጀመርኩ። ቀን ቀን ከብቶች ሳር ሲግጡና ሲያመነዥጉ በእድሜ ኩያዬ ከሆኑና ትንሽ ከፍ ካሉ ከመንደር ልጆች ጋር የተለያዩ የጨዋታ ውድድሮች እያደረግን ጉልበታችንንም እያጠነከረንና ችሎታም እያዳበርን ነው ያደግነው። ዱላ ወይም ድንጋይ ወርውሮ ኢላማን የመምታት፣ የከፍታና የርቀት ዝላይ እንዲሁም የሩጫ ውድድር እናደርጋለን።
ታላላቆቻችን ሲያደርጉ እንዳየነው የመገለባበጥ ስፖርት እንሰራለን። እንዘፍናለን፣ እንጨፍራለን። ውሃ ለመቅዳት ወደ ወንዝ ምንጭ የሚሄዱ ህፃናት ሴት ልጆችን በንግግር እንተለኳኩሳለን። በቀሪው ጊዜ ምንም ሳንሰራ ተራራውን፣ ሜዳውን፣ በንፋስ የሚወዛወዙትን ዛፎች እየተመለከትን የንፋሱን ድምፅ እያዳመጥን ምንም ሳንነጋገር ተፈጥሮን በጸጥታ እናስተውላለን። ከሰኔ እስከ መስከረም ባለው የክረምት ወራት ቢያንስ በቀን አንዴ በሚያጋጥም በፀሐይ ብርሃን የፈካው ሰማይ መልሶ በወፍራም ዳመና ሲሸፈን፣ ሰማዩ ጥቁር ጭጋግ ሲለብስ፣ የመብረቁ ነጎድጓድ ድምፅ ሲሰማ፣ ዝናብ መምጣቱን ስለሚነግረን ከብቶቻችንን ይዘን ለመጠለል እንጣደፋለን። ዝናቡ ኃይለኛ በሚሆንበት ጊዜ ታላላቆቻችን እኛን ለመርዳት ገስግሰው ይደርሳሉ። በክረምቱ ዝናብ ምክንያት በየእርሻው ቦታ ያለው ጎድጓዳ ቦታ ሁሉ ወደ ኩሬነት ሲቀየር፣ ወንዞቹ ሞልተው ሲፈሱ፣ በዚህ ሰዓት ለመሻገር መሞከር በጎርፍ የመወሰድ አደጋን ሊያስከትል ስለሚችል ከብቶቹን ሰብስበን በአቅራቢያ ወደሚገኘው ቤት በሩጫ እንድንሄድ ይነግሩናል። እኛም በአቅራቢያችን ወደምናገኘው ቤት ገብተን እንጠለላለን። ባለቤቶቹን ባናውቃቸውም በደግነት ተቀብለው ያስጠልሉናል። ብዙዎቹ እንደሚመሰክሩት ከዕድሜ ቀድሜ የነቃው ነበርኩ። ከትላልቆች ጋር መዋልን እመርጣለሁ፣ ምክንያቱም ወሬያቸው ይማርከኝ ነበር። አልፎ አልፎ ከእናቴ ጋር ዘመድ ወዳጅ ጥየቃ እሄድና ድምፅ ሳላሰማ ተቀምጬ ሴቶቹ የሚነጋገሩትን በዝምታ አዳምጣለሁ። እናቴ ወደ ቤት ተመልሳ ስለሰማችው ታሪክ ስታወራ አቋርጣትና የተነገረውን ሁሉ ቃል በቃል እየደገምኩ አርማታለሁ። እያንዳንዷን ጥቃቅን ጉዳይ፣ የእጆቻቸውን እንቅስቃሴና ፊታቸው ላይ ሲታይ የነበረውን የስሜት አገላለጽ ሳይቀር ዝርዝሬ ተርካለሁ። እናቴ ስትገረም ሁሌም እንደምታደርገው አፏን በእጆቿ ከድና ትመለከተኛለች። ጣልቃ ገብቼ ወሬዋን በማቋረጤ ብትቆጣኝም አይኖቿ ውስጥ የሚነበበው ሁኔታና ልታፍነው የማትችለው ሳቅ የሚያሳየኝ ግን በማስታወስ ችሎታዬ መደነቋን ነው። 6 ዓመቴ ቢሆንም ከእድሜ በላይ ብስል ነበርኩ። በየዕለቱ ከእረኞች ባልንጀሮቼ ጋር በግጦሽ ሜዳ ከማሳለፈው ጊዜ ውጪ እኔን የሚማርከኝ የአዋቂዎች በተለይም ከአዲስ አበባ የሚመጡ ማንበብና መጻፍ የሚችሉት ሰዎች ነበሩ። እኔ ከመወለዴ ጥቂት ቀደም ብሎ ወደ አዲስ አበባ የሄደውን የእናቴን ታላቅ ወንድም አጎታችንን ኩምሳን ተከትለው ሁለቱ ታላላቅ ወንድሞቼ ወልዴና ከተማ ወደ አዲስ አበባ ለስራ ሄደዋል። ወልዴ አንድ ጣሊያናዊ ጋራዥ ውስጥ ሲሰራ፣ ከተማ ግን በአንዲት የሩቅ አክስታችን ጠጅ ቤት ውስጥ ይሰራል። አልፎ አልፎ አጎቴና ወንድሞቼ ለረፍትና ለጥየቃ ወደ ገጠር ይመጣሉ። ሰዎቹ ከከተማ ሲመጡ በመንደር ውስጥ በጣም ይከበራሉ። ልብሳቸው፣ አነጋገራቸው፣ አመጋገባቸው ሁሉ ስለሚያስደንቀኝ በመጡ ቁጥር ብዙ ጥያቄ ጠይቃቸውና የሚመልሱትን በጉጉትና በጥንቃቄ አዳምጣለሁ። አንድ ጊዜ ወቅቱ ክረምት ነበር። አጎቴ ኩምሳ ለቤተሰብ ጥየቃ መጥቶ ከቤተሰቦቼ ጋር ስለ እኔ ሲነጋገር እኔ የተለየው ልጅ እንደሆንኩና ጥሩ ትምህርት መማር እንደሚገባኝ፣ ሆኖም በአካባቢያችን ትምህርት ቤት ባለመኖሩ አዲስ አበባ ወስዶ በማስተማር ሊረዳኝ እንደሚፈልግ ሀሳብ አቀረበ። ወላጆቼም ሀሳቡን ተቀብለው አጎቴ ከሄደ ከጥቂት ቀናት በኋላ አባቴ ወደ አዲስ አበባ ይዞኝ እንድሄድ ተስማሙ። ከጥቂት ጊዜ በኋላ ስለ መሄዴ ነገር ሲጠይቁኝ ጥያቄያቸው ምን ማለት እንደሆነ በቅጡ ባይገባኝም ለመሄድ ፈቃደኛ መሆኔን ገለጹ። የስቃይና የመከራዬ ምንጭ እስር ቤቴ። አጎቴ ኩምሳ ቤት ለመኖር ከአባቴ ጋር ወደ አዲስ አበባ ሄድኩ። አጎቴ ባለትዳርና የብዙ ልጆች አባት ነው። ከኔ ጋር ተመሳሳይ ለሆነ ዓላማ ከኔ ቀደም ብሎ ከገጠር የሄደው የአጎቴን ልጅ ከበደን አጎቴ ቤት ውስጥ አገኘሁት። አጎቴ ሊሴ ገብረ ማርያም ትምህርት ቤት አስመዘገበኝ። እንዳልከፋና እንዳላለቃቅስ በመፍራት አባቴ ለጥቂት ጊዜ ከኔ ጋር ቆየ። አዲስ ሸሚዝ፣ ቁምጣ፣ ጃኬት እና
የትምህርት ቤት ቦርሳ ተገዛልኝ። ሁሉም ነገር ብርቅና ድንቅ ሆኖብኝ ስለነበር አባቴ ተመልሶ ሲሄድ እንኳን በቅጡ አልተሰናበትኩትም። ከገጠር እንደመጣው የምናገረው ኦሮመኛ ብቻ ቢሆንም አማርኛና ፈረንሳይኛ ለመልመድ ጊዜ አልፈጀብኝም። ለኔ ሁሉም ነገር ጥሩ ነበር። ሆኖም ቀስ በቀስ ነገሮች እየተበላሹ ሄዱ። ያጎቴ ሚስት እኔንና ያጎቴን ልጅ ከበደን የእሷና የልጆቿ የቤት ውስጥ አገልጋይ አድርጋ ማየት ጀመረች። የምንበላው የእነሱን ትራፊና ፍርፋሪ ምግብ ብቻ ነበር። አድካሚ ስራዎችን ታሰራናለች። ግቢ መጥረግ፣ ቤት ማጽዳት፣ ከገበያ አስቤዛ መሸከምና ልብስ ማጠብ የዕለት ተዕለት ስራችን ሆነ። ማደሪያችን እዛው ግቢ ውስጥ ከቤቱ በስተጀርባ እንደ ነገሩ በተሰራ ቤት ውስጥ ነው። መኝታችን አፈር ወለል ላይ ጭድ ጎዝጉዘን ነበር። ቅያሪ ልብስም ስላልነበረን ልብሴ ሲቆሽሽ በሳምንቱ የመጨረሻ ቀን ቁምጣና ሸሚዜን አጥቤ ፀሐይ ላይ አሰጣና እስኪደርቅልኝ ድረስ ራቁቴን ሆኜ እጠባበቃለሁ። አንድ ቀን አንድ አስደንጋጭ ነገር ተከሰተ። ከግቢው በስተጓሮ በኩል እኔና ከበደ ብቻ የምንጠቀምበት ሽንት ቤት አለ። የሽንት ቤቱ ጉድጓድ የተከደነው በእንጨት ርብራብ ነው። በእንጨቱ ርብራብ ክፍተት በኩል የተጠራቀመው ሽንትና የሰገራ ብስባሽ አረፋ ሰርቶ ይታያል። ልክ በርሜል ውስጥ ያለ የቢራ ድፍድፍ የሚያሰማውን የመኩረፍረፍ ድምፅ አይነት ይሰማል። ግማቱ አይጣል ነው። እኔ ያን ዕለት ግቢ እየጠረኩ ነበር። ከበደ ወደ መጸዳጃው አቅጣጫ ሲሄድ አየሁት። ወዲያው እሱ ከሄደበት አቅጣጫ ጩኸት ሰማሁ። ጩኸቱ የሰው ሳይሆን በስቃይ ውስጥ ያለ እንስሳ ወይም የሚታረድ ከብት የሚያሰማውን ድምፅ ይመስላል። ፈጥኜ ድምፁን ወደ ሰማሁበት አቅጣጫ አሮጥኩ። በሽንት ቤቱ ጉድጓድ ውስጥ የከበደ ጭንቅላት ብቅ ብሎ ታየኝ። ሰውነቱ አይታየኝም። በድንጋጤ ውስጥ እንዳለው ወደ ጉድጓዱ ቀረብኩ። ከበደን የበሰበሰው እንጨት አንሸራቶት ጉድጓድ ውስጥ ገብቶ አካላቱ በሰገራ ተዘፍቆ እየሰመጠ ነው። ትንሽ ልጅ ነኝ። እድሜ ገና 6 ዓመት ከወራት ብቻ ነው። አካላቱ ከኔ ከበድ ያለ ሰውን ጎትቼ ላወጣ የሚያስችል ኃይል የለኝም። እንዲያውም ይሄን ሁሉ ማሰቤን እጠራጠራለሁ። ብቻ የድረሱልኝ ጩኸቴን ለቀቅኩት። በእኔ አቅም ይወጣል ብዬ የማልገምተውን አይነት ጩኸት ጮኩ። ከበደ በእጆቹ ምን የሙጥኝ ብሎ ጨምድዶ እንደያዘና እንደተንጠላጠለ ባላውቅም ሰገራና ቆሻሻ የሰውነቱ ክብደት ላይ መጨመር የተንጠለጠለባቸው እጆቹ ዝለው የጨበጠውን ነገር ለመልቀቅና በአይነ ምድሩ ኩሬ ውስጥ ሊሰምጥ የተቃረበ ይመስላል። ጎረቤቱ በጩኸቱ ተሸበረ። ሁለት ወንዶች በፍጥነት ደርሰው ከበደን ከጉድጓድ ውስጥ ለማውጣት ተጣጣሩ። ሌሎች ጎረቤቶችም እየተሯሯጡ ደረሱ። የሰፈራችን ሴቶች በከበደ ሁኔታ አዝነው ጭንቅላታቸውን ይዘው እየጮሁና ደረታቸውን እየደቁ ሐዘናቸውን ገለጹ። እኔ ከድንጋጤ ብዛት የተነሳ ጩኸቴን አላቋረጥኩም። ከጎረቤታችን አንዱ ጩኸቴን አቁሜ ዝም እንድል ጠየቀኝ። እኔ ግን ቀጠልኩ። ሰውየው ድንገት ፊቴ ላይ በጥፊ ሲያጮለኝ ጩኸቴ ቆሞ በህክታ ተተካ። ሁለቱ ሰዎች ከበደን ከጉድጓድ ውስጥ አውጥተውና ከሰው አርቀው መሬት ላይ አስተኙት። አካባቢው በሰገራ ግማት ተናወጠ። ሁሉም ሰው አፍንጫውን በጣቶቹ ጠርቅሞ ራቅ ብሎ ይመለከታል። ከበደ ከራስ ፀጉሩ እስከ ግር ጥፍሩ በሰገራ ተጨማልቋል። ውሃ በባልዲ ሞልተው እየተቀባበሉና ፍንጣቂው እንዳይነካቸው እየተጠነቀቁ በርቀት ሆነው በከበደ ላይ ውሃ መድፋት ቀጠሉ። ሰውነቱ ላይ የነበረው ቀለል ብሎ ፊቱ መታየት ሲጀምር ቆሻሻ ማፍሰሻ ቱቦ አካባቢ እንዲቆም አድርገው በላዩ ላይ ውሃ መድፋቱን ቀጠሉ። በድንጋጤና በውሃውም ቅዝቃዜ ጭምር መሰለኝ ክፉኛ ይንቀጠቀጥ ጀመር። ገላው ላይ የተጣበቀው ልብስና የፊቱ ቅርጽ ጥርት ብሎ መታየት ጀመረ። በዚህ ሰዓት በሚያሳዝን ሁኔታ ልቆጣጠረውና ላቆመው ያልቻልኩት ስቅታዬ በቀደመው ጩኸቴ መጠን በድንገተኛ ሳቅ ተተካ። ሳቄ ወደ ተሰበሰበው ህዝብ ተጋባና ሁሉም ይስቅ ጀመር። በሰዓቱ በእንዲህ አይነቱ የአደጋ አጋጣሚ ጊዜ መሳቄ አግባብ እንዳልነበር አልታወቀኝም። አድጌ ትልቅ ሰው ከሆንኩ በኋላ ግን ድርጊቴን ሳስበው ቢያሳቅቀኝም ከዚህ መሳይ አደጋ ያዳነው የኔ የደረሱለት ጩኸት መሆኑን አዋቂዎች ሲያወሩ በመስማቴ ደግሞ ጽናናለሁ።
ከበደ የለበሰውን ልብስ አውልቆ አርቆ እንዲወረውር አዘዙት። ልብሱን አውልቆ እንደጣለ ሳሙና ከርቀት ተወረወረለት። ገላውን በሳሙና እየፈተገ ታጥቦ ስድስት እስኪል ድረስ ያለማቋረጥ ውሃ በርቀት እየደፉበት ታጥቦ እንዲጸዳ አደረጉ። በዚህ ሰዓት ወደ ቀልቤ ተመልሼ በውስጤ አምላክ ሆይ በህይወት አለ ተርፏል አልሁና ሩጭ ሄጄ ተጠምጥሜ ሳምኩት። ተቃቅፈን በደስታ አለቀስን። የደረሰበት አደጋ እንደሚያሳፍረው ስለገመቱ ከዚያች ቀን በኋላ ስለዚያች ክፉ አጋጣሚ ከሱ ጋር አውርቼ አላውቅም። የዕለት ተዕለት ህይወታችን እንደተለመደው ቀጠለ። ቁጣ፣ ግርፋት፣ ስድብና ቅጣት ቀለባችን ነበር። በዚያ ላይ በቂ ምግብ ስለማናገኝ ብዙ ጊዜ ይርበን ስለነበር ወደ አፋችን የምንከተው ያገኘነውን ነገር ሁሉ ነበር። ለምሳሌ ወፍጮ ቤት ሊወሰድ የተዘጋጀ የተሰጣ ስንዴ፣ የሽሮ ክክና ጥሬ አተር እንሰርቅና ተደብቀን እንበላ ነበር። በዚህ ሁሉ ችግርና መከራ መሃል ትምህርት ቤት እየሄድኩ ማር ነበር። አስተማሪዎቼ ጥሩ ተማሪ መሆኔን ቢመሰክሩም በየዕለቱ እየከሳሁና እየኮሰመርሁ መሄዴ ግን ያሳስባቸው ነበር። ምግብ በደንብ ትበላለህ? እቤት ውስጥ በጥሩ ሁኔታ ይንከባከቡሃል? እያሉ ይጠይቁኝ ነበር። እኔ ግን ሁሉም ነገር ሰላም እንደሆነና ምንም ችግር እንደሌለብኝ እናገር ነበር። ከአምስት ወራት በኋላ ግን ከትምህርት ቤት እንድርቅ የሚያስገድደኝ አንድ አጋጣሚ ተፈጠረ። አንድ ቀን ትምህርት ቤት ውስጥ ለረፍት ከክፍል በወጣንበት ሰዓት ተማሪዎች እየተጠራሩና ከኋላ ኋላ እየተከታተሉ በጣታቸውም ወደ እኔ እየጠቆሙ ልክ እንደ ንብ ዙሪያዬን ከበው እየዞሩኝ ይስቁብኝ ጀመር። ከዚያም ተለቅ ተለቅ ያሉት ልጆች መጥተው ሁለት እጆቼን ጥፍር አድርገው ያዙኝ። ሌሎቹ ልጆች ከጀርባዬ ሲዞሩና እጃቸውን መቀመጫዬ ላይ ሲያሳርፉ ተሰማኝ። እጄን መንጭቄ መቀመጫዬን ስዳብስ ለካስ ብቸኛዋ ቁምጣዬ ከአገልግሎት ብዛት የተነሳ በሚያሳዝን ሁኔታ ተቀዳ ገላዬ ተራቅቷል። አፈርኩ። ደግነቱ የእረፍት ሰዓት አልቆ ስለነበር ሁሉም ወደ ክፍል ሲገቡ እኔ ለብቻዬ ወደ ኋላ ቀረውና ከወደ ጀርባዬ የሚመለከተኝ ሰው እንደሌለ እንዳረጋገጥኩ ወደ ክፍል ገብቼ ከኋላ ተቀመጥኩ። እስከ ምሳ ሰዓት ድረስ ትምህርቴን ተከታተልኩ። የመጨረሻ የትምህርት ቀኔ እንደነበር እርግጠኛ ሆኜ ነበር። ከዚያች ቀን በኋላ ትምህርት ቤት መግባት አቆምኩ። ጠዋት እንደተለመደው ወደ ትምህርት ቤት የመሄጃ ሰዓት ሲደርስ ከቤት ወጣና ከትምህርት ቤቱ አቅራቢያ ወደሚገኝ መናፈሻ ስፍራ ሄጄ ይቀመጣለሁ። በተቀደደው ቁምጣዬ ስለምሳቀቅ በተቻለኝ መጠን በመንገድ ላይ ላለመዘዋወር ጥረት አደርጋለሁ። ከተዘዋወርኩም የምንቀሳቀሰው የሱሬን ቀዳዳ በመዳፌ ከልዬ ነው። የትምህርት ሰዓት አልቆ ተማሪዎች ሲለቀቁ መለከትና እንደተለመደው ወደ ቤት ሄዳለሁ። መናፈሻ ውስጥ ተቀምጬ በአእምሮዬ ብዙ ነገር አውጠነጥናለሁ። አልፎ አልፎም እያለቀስኩ አንድ ቀን መለስበት ይሆናል በሚል ተስፋ የማደርገውን የገጠር ህይወቴን አስባለሁ። ተራራውን፣ ወንዙን፣ ከምድር ውስጥ የሚመነጨውን የወንጪ የተፈጥሮ ፍል ውሃ፣ ከብቶቹን፣ እረኞቹን፣ ጓደኞቼን፣ የገና፣ የመስቀል፣ የአዲስ ዓመት፣ የጥምቀት፣ የፋሲካ በዓል ማዕዶችን ሳስታውስ ገነትን ጥዬ ወጥቼ ገሃነም ውስጥ እንዳለው አስባለሁ። በስድስት ዓመት ልጅ ላይ ይሄ ሁሉ ግፍ ሲፈጸም እግዚአብሔር ያለው የት ነው? የአጎቴ ሚስት ለምን በመብረቅ ወርውሮ አይመታትም ብዬ አስባለሁ። በፊት ጸልይ የነበረውን ጸሎት መጸለይም አቁሜ ነበር። እዚህ ለመምጣት በመስማማቴ በራሴ ድርጊት በጣም ተናድጄ ነበር። የሚደረግብንን ላለማየት አይኑን በጨፈነው አጎቴም በጣም እናደድ ነበር። አባቴም ቢሆን ያለሁበትን ሁኔታ ሊያይና ሊጠይቀኝ ስለማይመጣ በጣም እናደድ ነበር። ይህ ሁሉ በውስጤ የሚመላለስና ወደ ውጭ አውጥቼ ለማንም የማልገልጸው ስሜቴ ነበር። አጎቴ የሚሰራው አንድ ኤምባሲ ውስጥ ሲሆን የምግብ አብሳዮች ኃላፊ ነበር። ማልዶ ከቤት ይወጣና ምሽት ላይ ወደ ቤት ይመለሳል። እሁድ ከሰዓት በኋላ የረፍት ጊዜው ቢሆንም ከሚስቱና ከልጆቹ ውጪ እኔና ከበደ ወደ እርሱ እንዳንቀርብ ባለቤቱ ትከለክለን ነበር። አልፎ አልፎ ድንገት ብቻችንን ሲያገኘን ሁሉም ነገር መልካም እንደሆነ ነበር የምንነግረው። አንድ ቀን ግን ሁሉም ነገር ከአቅሜ በላይ ሆነብኝና ወደ ቤተሰቦቼ ቤት ጠፍቼ ለመሄድ ወሰንኩ።
ወደ ተለመደው መናፈሻ መሄድን ትቼ ወደ ቤተሰቦቼ መንደር የሚያስኬደኝ መንገድ ነው ብዬ በገመትኩት መንገድ አቅጣጫ መጓዝ ጀመርኩ። ከጠዋት ጀምሬ እስከ ፀሐይ መጥለቂያ ሰዓት ድረስ ሳላቋርጥ መጓዝም አደረስኩ። ከጎዳናው ዳርቻ ላይ የሚገኝ አንድ ዛፍ ተደግፌ ተቀመጥኩ። ቀኑን ሙሉ ምንም አልበላሁም። በእርግጥ ሙሉ ቀን አለመብላት ለእኔ አዲስ ነገር አልነበረም። ዙሪያዬን ተመለከትኩ። የት እንዳለው ለማወቅ አልቻልኩም። እየመሸ ስለሆነ ፈራው። የጅቦች ራት መሆኔ ነው ብዬ ጮኬ ማልቀስ ጀመርኩ። አንድ ፈረሰኛ እየጋለበ ሲመጣ በማየቴ እየጮኩና እጄን እያውለበለብ በመንገዱ ላይ ቆምኩ። ፈረሰኛው ቆሞ ከፈረሱ ላይ ወረደና በእጆቹ አቅፎ ለቅሶዬን እንዳቆም አባበለኝ። ስረጋጋ ማን መሆኔን፣ ከየት እንደመጣው፣ ወዴት እየሄድኩ እንደሆነ ጠየቀኝ። እኔም ያለሁበትን ሁኔታ ከየት እንደመጣውና የወላጆቼን መኖሪያ መንደር አካባቢ የማውቀውን የከተማ ስም ጠቅሼ ወደ ጊዮን እየሄድኩ እንደሆነም ነገርኩት። ደስ የሚለው ሰውየው ጊዮንን ያውቀዋል። የሚያሳዝነው ግን እኔ ስጓዝ የነበረው ወደ ጊዮን ከሚወስደው መንገድ ፍጹም ተቃራኒ በሆነ አቅጣጫ ነበር። ልጄ ሆይ፣ አሁን ያለኸው እኮ አስመራ መንገድ ነው። የጊዮን መንገድ የሚገኘው ደግሞ በስተ ምዕራብ ነው አለኝ። አይዞ እኔ እረዳሃለሁ ብሎ አጽናንቶ ፈረሱ ላይ አፈናጦ ወደ ቤት ወሰደኝ። እቤቱ እንደደረስን ባለቤቱ በደስታ ተቀበለችኝ። ቆሻሻ ልብሴን አውልቃ ሳፋ ውስጥ አስቀምጣ ለብ ባለ ውሃና ሳሙና ገላዬን አጥባ ወፍራም ጋቢ አለበሰችኝ። በጣም ጥሩ ምሽት አሳለፍኩ። በነጋታው ጠዋት ጥሩ ቁርስ አብልተው በእኔ የእድሜ ደረጃ የሚገኝ የልጃቸውን ቁምጣና ሸሚዝ አልብሰው ለብሼው ያደርኩትን ጋቢ በስጦታ ሰጥተውኝ ሚስትየውንና ልጆቹን ተሰናብቼ ሰውየው ፈረሱ ላይ አፈናጦ እኔ በጠየቅኩት መሰረት ሊሴ ገብረ ማርያም ትምህርት ቤት አቅራቢያ ደረሰኝ። ከመጥፋት ያዳነኝ ሰውዬ የአጎቴን ቤት እንዲያይብኝ አልፈለግኩም። ሌላ ችግር እንዳይፈጠር በመስጋት ትምህርት ቤት አካባቢ ካደረስከኝ ሁልጊዜ የምመላለስበት መንገድ ስለሆነ ወደ ቤት መሄድ አያቅተኝም፣ አውቀዋለሁ ብዬ አስረዳሁት። ለምን እዚያ መንገድ ላይ እንደተገኘው ግን ምክንያቴን አልነገርኩትም። ጠፍቼ እንደሆነ ብቻ ቀለል አድርጌ ነበር የነገርኩት። ሰውየው ነገርኩት ቦታ ድረስ አደረሰኝ። መልካም ተመኝቶልኝ ሄደ። አሁን ጥሩና ንጹህ ልብስ ለብሻለሁ። በዚያ ላይ የሌሊቱን ብርድ የሚከላከልልኝ ጋቢ ይዣለሁ። ሆኖም አጎቴ ቤት ሲሄድ ምን አይነት የከፋ ቅጣት እንደሚደርስብኝ እያሰላሰልኩና እየተጨነቅኩ ነበር። ጠፍቼ መሄድ ማሰቤ እንደማይሳካ ተረዳው። ትንሽ ልጅ መሆኔ ከ150 ኪሎ ሜትር በላይ ወደሚርቀው የትውልድ መንደሬ ብቻዬን መሄድ እንደማልችል ገባኝ። ቀስ ብዬ ወደ ማደሪያችን ስገባ ከበደን አገኘሁት። በደስታና በእፎይታ ተቀበለኝ። በመጥፋቴ ቢጨነቅም ስለ መጥፋቴ ግን ለማንም አልተናገረም ነበር። እንደ አጋጣሚ ሆኖ የአጎቴ ሚስት ወደ ገጠር መሄዷንና መጥፋቴን ማንም ልብ እንዳላለና እንዳላወቀ ሲነግረኝ ሁሉም ነገር ሰላም ነው ብዬ ተነፈሱ። ስላጋጠመኝ ነገር ሁሉ በዝርዝር አጫወትኩት። በጣም ተገረመ። ልብሴንም አደነቀልኝ። በተለይም ሌሊት ሌሊት ሲበርደን የምንደርበው ጋቢ በማግኘታችን ደስ አለው። ምዕራፍ 1 ክፍል 4 ይቀጥላል።